Hello, Mika. Hello, teacher. I don't understand. Yes, I don't understand. ሰላም ነው። ሰላም ነው። ኦኬ ዛሬ በጣም አስፈላጊ የሆነ ባለፈው እንደተነጋገርነው በጣም አስፈላጊ የሆነ አያያዥ ቃል ነው የምሰጥሽ። ለምሳሌ የመጀመሪያውን አንብቢልኝ እስቲ። እዚህ ላይ ያለውን የመጀመሪያውን አንብቢው። I know the boy አይደለ? ይታይሻል? ይታየኛል። I know the boy። እናንተ የማይታያችሁ ከሆነ የምትመለከቱት እዚህ ስር ሰጣችኋለሁ። ኦልራይት፣ ለእናንተ እዚህ ስር ጽፍላችኋለሁ። I know the boy። who ማለት ምን ማለት ነው ሚካ? who ማለት ማን። ዛሬ ግን ማን በሚለው ትርጉም አይደለም የምንፈልገው። ምንም አልገረመሽም? who ማለት ማን ማለት ነው አይደል? ለምሳሌ who is that boy? ያ ልጅ ማን ነው? who are you? ማነሽ? who are you ስል ማነሽ ነው። who are you? እዚህ ጋር ግን እንደ ማያያዣ ቃል ብዙ እንግሊዘኛ የሚማሩ ተማሪዎች የሚቸገሩበት ቦታ ነው። እስቲ እንየው። ለምሳሌ I know the boy ይላል አንደኛው አይደለ? I know the boy full stop ሁለት አረፍተ ነገር ነው። The boy speaks 4 languages። አሁን ይሄ ሰውዬ ማለት የፈለገው አራት ቋንቋ የሚናገረው ልጅ አውቀዋለሁ። ኦኬ፣ አራት ቋንቋ የሚናገረው ልጅ አውቀዋለሁ ለማለት ነው። እንደዚህ አለ። I know the boy። ቀጥሎ ያለውን አንብቢው እስቲ። I know the boy እዚች ጋር I know the boy። The boy በይልኝ እስቲ። The boy speaks 4 languages. Okay, the boy speaks 4 languages. I know the boy. The boy speaks 4 languages. All right. አራት ቋንቋ የሚናገረው ልጅ አውቀዋለሁ። የመጀመሪያው ደከም ያለ ነው። I know the boy. The boy speaks 4 languages. ትንሽ awkward የሆነ ወይም ለመረዳት አስቸጋሪ የሆነ ነገር ይመስላል። እናሻሽለው እስቲ ሁለተኛው ጋር ነው። I know the boy. I know the boy. He speaks 4 languages. ይሻላል ይሄኛው። All right? I know the boy. The boy የሚለውን እንዳልደግም እዚህ ጋር በፕሮናውን ተካውት። I know the boy. He speaks 4 languages. አራት ቋንቋዎች ይናገራል። He speaks 4 languages. አሁን አሻሻልኩት። ከአንደኛው ሁለተኛው ይሻላል። All right. ሶስተኛው ጋር ነይና አንብቢልኝ አሁን። I know the boy who speaks 4 languages. You see, I know the boy who speaks 4 languages. Who ማለት ማን ማለት ነው ብለሽኛል። እዚህ ውስጥ ታዲያ I know the boy ልጁን አውቀዋለሁ። ማን ነው አራት ቋንቋ የሚያወራው ነው እንደ ያልሽው? አይደለም። You see, who የሚለው ቃል አሁን እንደ ኮኔክተር እንደ ማያያዣ እንደ አያያዥ ቃል ምን ማለት ነው እዚህ ውስጥ who የሚለው? I know the boy who speaks 4 languages። ጥርግ አድርጌ ነው ማነበው። I know the boy who speaks 4 languages ምን ማለት ነች እዚህ ውስጥ who? የሚያረግ የምትል ቃል አሁን ምንድነው? አራት ቋንቋ የሚናገረውን አሁን ማን የሚል ትርጉም የለም እዚህ ውስጥ። ግልጽ ነው። I know the boy who speaks 4 languages። ግልጽ ነው። I know the boy አሁን የመጀመሪያው I know the boy speaks 4 languages። ሁለተኛው I know the boy he speaks 4 languages። በድምጼ ቋንቋው ላስተካክለው እችላለሁ። I know the boy ግን አሁንም ሴንስ አይሰጥም። ከሁሉም የተሻለው ሶስተኛው I know the boy who speaks 4 languages። አሁን ከሁ በፊት ማን ያለው? The boy። You see, antecedent ይባላል። who ስንል who ከሚለው አያያዥ ቃል በፊት ሰው ከሆነ
who የሚለውን እጠቀማለሁ ለምን which የሚል ሌላም ስላለ ነው ዛሬ በጣም ቆንጆ ነገር ነው የምሰጥሽ እናንተም ይሄንን ያያያችሁ ያላችሁ በየቤታችሁ ሆናችሁ የምትማሩ 10 አረፍተ ነገሮች ናቸው በየቤታችሁ ሆናችሁ የምትከታተሉ ፕሊዝ እስከ መጨረሻው እዩት ምሳሌዎቹን ስታዩ የበለጠ ደግሞ ይገባችኋል ሚካ ሌሎቹን እሰጥሻለሁ ዛሬ በደንብ Okay, አሁን እዚህ ጋር እንምጣ This is the girl came yesterday This is the girl came yesterday This is the girl she came yesterday ከማለት ትላንትና የመጣችው ልጅ ይቺ ናት ኦኬ ለምሳሌ አንድ ልጅ መጣች የሆነች ልጅ እኮ ፈልጋሽ ነበር የሆነች ልጅ መጣ ነው የቷ ነች ነው አሁን ብዙ ሴቶች መጡ ከዛ ትላንትና የመጣችው መጣች ከዛ አሳይሽና እንደዚህ ይልሻለሁ ኦ ሚካ ትላንትና የመጣችው ልጅ ይቺ ናት ምን ልበላሁ This is the girl who came yesterday? Yes, who came, not come, came. እስቲ ሙሉን አንብቢልኝ This is the girl who came yesterday. Very good. This is the girl who came yesterday. ትላንትና ማን የመጣው እያልኩ አይደለም. This is the girl who came. ትላንትና የመጣችው አሁን ከሁ በፊት ምንድነው ያለው? So the girl. This is the girl who came. አሁን ብዙ ጊዜ ተማሪዎች እንደዚህ ለማለት ይቸገራሉ. ኦኬ ትላንትና የመጣችው ልጅ እቺ ናት ለማለት this is the girl came yesterday እንደዚህ ስለዚህ በአንድ ቃል አሁን ማያያዣ ስለሆነ አያይዤ እኮ ነው መናገር የሚያስቸግረኝ ለሚል ሰው this is the girl who came yesterday this is the girl who came yesterday አሁን ትላንት የሄደችው አይደለም የደብዳቤ የጻፈችው አይደለችም የደወለችው አይደለችም ከብዙ ሴቶች መካከል ትላንትና የመጣችው ነው የምፈልገው ኦልራይት የሰደበሽን ሰውዬ ጥሪው ወይም የሰደበህን ሰውዬ ጥራልኝ call the man who insulted you ማን ነው የሰደበ ያልኩ አይደለም who የሚለው ማን በሚለው ትርጉም ከሄድኩ ልክ አይመጣም ስለዚህ የሰደበህን ሰውዬ ጥራልኝ በኢንስቲያም call the man who insulted you very good call the man who insulted you እሱን የፈለገው የመታህን አይደለም ያናገረህን አይደለም ትላንት የመጣውን አይደለም የደወለውን አይደለም የሰደበውን ለምሳሌ እንደዚህ ብል ሰውየውን ጥራው የቱን የሰደበህን call the man who insulted you you see እንደማያያዣ call the man የሚለውንና insulted you የሚለውን አያያዝ ነው ማለት ነው ኦኬ አሁን ደግሞ ስላንተ የነገረኝ ልጅ ይሄ ነው this is the boy told me about you ሁለት አረፍተ ነገር ሊመጣ ነው this is the boy he told me about you ይሻላል አሁን ግን በአንድ ቃል አያይዘን ማያያዝ አይደለም እንፈልገው ስለዚህ ስላንተ የነገረኝ ልጅ ይሄ ነው በእኛው This is the boy who told me about you Very good This is the boy who told me about you This is the boy who told me about you ስላንተ የነገረኝ ልጅ ይሄ ነው This is the boy who told me about you እሺ አሁን የመጀመሪያው who ከሚለው በፊት the girl አለ ሰው ነው call the man who insulted you who ከሚለው በፊት the man ሁለተኛው ሶስተኛው this is the boy who all right the boy antecedent ከፊት ያለው ሰው ነው እዚህ ጋር ደግሞ the computer ይላል ሰው አይደለም ቀጥሎ ያለውን ይታይሻል the camera እሺ አሁን who አንልም which ነው የምንጠቀመው እንደዚህ ይላልው ጠረጴዛ ላይ አንድ ኮምፒውተር አስቀመጥኩና ይሄ where is the computer was on the table ሁለት አረፍተ ነገር ተጠቀሙ
Where is the computer ይታል ጠረጴዛው ላይ የነበረው ልል ነው Where is the computer The computer was on the table she's a computer የሚለው ልተው Where is the computer It was on the table አይደለ It was on the table አሁን ደግሞ ላያይዝ ነው አንድ አድርጌ ላያይዝ ነው ምን ልበል Where is the computer Which was on the table. Which was on the table. ሙሉ ነበር የሆነ ኮምፒውተር ጠረጴዛ ላይ አስቀምጠሽ ስትመጪ የለም የትኛው ኮምፒውተር ቁም ሳጥን ውስጥ የነበረው ነው ጠረጴዛው ስር የነበረው ነው ወንበሩ ላይ የነበረው ነው የትኛው ነው ለየሽልኝ ማለት ነው ስለዚህ what is the computer ስቲ የትኛው ብዙ ኮምፒውተር አለ እዚህ ስለዚህ አንቺ የፈለግሽው የቱን ነው ጠረጴዛው ላይ የነበረው ስለዚህ እስቲ በይልኝ አሁን Where is the computer which was on the table? Very good. Where is the computer which was on the table? Where is the computer which was on the table? እሺ የሰጠሽ ካሜራ ይሄ ነው እንዴ Is this the camera which he gave us? Which he gave you? Which he gave you? He gave you. Is this the camera which he gave you? Is this the camera which he gave you? የሰጠህ ካሜራ ይሄ ነው እንዴ ነው ግልጽ ነው ይሄ all right ስለዚህ አጠር አድርጌ ነው ምሰጥሽ ዛሬ አምስት ይቀራሉ እናንተም አምስቷን አይታችሁ ነው የምትጨርሱት እንዳትወጡ I'll be back አሁን እነዚህን ይልኝ who ነው which ነው የሚገባው I don't know the person የሆነ ሰው ደወለ ስሙን አልነገረሽም ሌሎችም ታውቂያቸዋለሽ ኦኬ ስለዚህ ምን ትይኛለሽ ማን ነው ሲደወለው አይ የደወለውን ሰውዬ አላውቀውም በይ I don't know the person who called him Yes who called you ይሆናል ወይም የደወለውን who called you ካልሽ የደወለልህን ይሆናል who called ካልሽ የደወለውን ስለዚህ በኢንስቲ የደወለውን ሰው አላውቀውም I don't know the person who called Very good I don't know the person who called I don't know the person who called ልትተማመነው የምትችለው ሰው ነው ልታምነው የምትችለው ሰው ነው በእኛው He is a man who you can trust He is a man who you can trust He is a man who you can አሁን አያያዝ ቃል ስለምናወራ ነው እንጂ እንደዚህ ማለት ይቻላል He is a man who you can trust ይባላል He is a man you can trust ግን እንደነዚህ አይነት ነገሮች ውስጥ በኋላ በመጣልሽ ይሻላል ኦኬ የግድ ሁ ምናምን የሚለው ሳንለው ሊገባ ይችላል He is a man who you can trust ልታምነው የምትችለው ሰው ነው እሺ መጽሐፍ አውሰሽኝ ነበር ባለፈው ያዋስኩህ መጽሐፍ ወይም የሰጠውህ መጽሐፍ የታል በይንስቲ Where is the book I gave you which I gave you Which I gave you የሰጠው which ማለት የትኛው ማለት አይደለም እዚህ ውስጥ which ማለት ሌላ ቦታ የትኛው ማለት ነው ለምሳሌ which is your book ያንተ መጽሐፍ የቱ ነው ይባላል ኦኬ which ስል የትኛው በሚል ትርጉም እዚህ ውስጥ ግን እሱ አይደለም የሰጠው ስለሌላው መጽሐፍ አይደለም ማውራው ስለሰጠው መጽሐፍ ነው በይልኝ እስቲ ስምንተኛው Where is the book which I gave you Yes where is the book which I gave you አሁን ከwhich በፊት the book ስላለ which ነው ማለት who አይደለም all right ቀጥሎስ Is this the street which leads to the station leads not leads leads and no leads not leads ትግርኛ ትናገራለሽ እናገራለሁ እንደዚህ ነው leads all right ብዙ ጊዜ ተማሪዎቼ በጣም እነሱ ስለሚበዙ ኦኬ gives ይላሉ ነው say gives የሚለው leads sound leads is this the street which leads to the station ወደ ጣቢያው የሚወስደው ወደ ጣቢያው የሚመራው all right እሺ የጻፈችው ደብዳቤ ዛሬ ገባ ዛሬ ደረሰ
The letter which she wrote arrived today. Oh, yes, the letter she wrote. ወይም አያያዥ ቃል ስለምንፈልግ the letter which she wrote arrived today. The letter which she wrote. አሁን እንደ አያያዥ ቃል እየተጠቀምነው ማንንም ነው who እና which የሚለው ነው። ኦኬ እንግዲህ እነዚህን አስሩን አይተናል። ለእናንተ ዲስክሪፕሽኑ ላይ ሞር የሚለውን ተጫኑት። ሞር የሚለው ውስጥ ግቡና 10 ጥያቄዎች እሰጣችኋለሁ። who ነው which እያላችሁ ለኔ እንዳያስቸግረኝ አንደኛው who ሁለተኛው which ምናምን አትበሉ። ሙሉን አረፍተ ነገር ጻፉ። ከፈለጋችሁ ከ5 እስከ 7 ያለ አረኔ ሁሉንም ጽፋለሁ የምትሉ ከሆነ 10ንም ጻፏቸው። የዛሬዋን እዚህ ጋር ጨርሳለሁ። በሚቀጥለው ደግሞ የተለየ ነገር ይዤላችሁ መጣለሁ። Thank you for watching and don't forget to like, share and comment. Okay? ኮሜንቶቻችሁ ላይ እንደገባችሁ alright ጥሩ እንደሆነ ተነግሩኛላችሁ። በሌላ መንገድ ደግሞ ኮሜንቶቻችሁ ላይ እየጻፋችሁ ተማሩ። Thank you. የዛሬውን እዚህ ጋር ጨርስ and ሚካ የዛሬውን እኔም እዚህ ላይ ጨርሳለሁ። Thank you very much.